እንደምን አረፈዳችሁ? ምሳ ደርሷል መሰለኝ አይደል? እግዚአብሔርን እጅግ አድርጌ አመሰግናለሁ። በእነዚህ 3 ቀናት ከእናንተ ጋራ አብሬ ለማሳለፍ እግዚአብሔር ይሄንን ድል ስለሰጠኝ አገልጋዮች እግዚአብሔር ይባርካችሁ። ስሜ ብርሃኑ ቸርነት ይባላል። ስዊዘርላንድ ሀገር ነው የምኖረው። በርን ባለ ቤተክርስቲያን ውስጥ ነው ማገለግለው። አግብቻለሁ። አንድ ልጅ አለኝ። አሁን በቅርቡ ደግሞ አያት ሆኛለሁ። እድሜ እንዳትጠይቁ እና ክብር ለጌታ ይሁን። ወንድማችን ፓስተር ገበየው እንዳለው እግዚአብሔር የሚናገር አምላክ ነው። እግዚአብሔር የሚናገር አምላክ ነው። በየሄድኩበት ሳገለግል ብዙ ጊዜ እንደ መግቢያ የምናገረው ነገር አለ እና እሱን ብናገር ደስ ይለኛል። አሁንም መጽሐፍ ቅዱስ እግዚአብሔርን ሲያስተዋውቀን የሚናገር አምላክ አድርጎ ነው የሚያስተዋውቀን። ምክንያቱም የመጀመሪያ የዘፍጥረት መጽሐፍ ምዕራፍ 1ን ስናነብ እግዚአብሔር ምንድን ነው ብንል፣ ምንድን ይችላል ብንል፣ አንዱ የምንማረውና ትልቁ ነገር የሚናገር አምላክ መሆኑ ነው። የፈጠረውን ፍጥረት ሁሉ በመናገር እንደፈጠረ መጽሐፍ ቅዱስ ያሳየናል። መቼም እንደ ክርስቲያን የእግዚአብሔርን ቃል እንደምናምን ሰዎች እግዚአብሔር ሁሉን የሚችል አምላክ መሆኑን እናውቃለን አይደለም? ለምሳሌ እንደው ዝም ብሎ ፍልስፍና አይሆንብን፣ ግን የሚረባና የሚጠቅም ነገር ሊያስይዘን ስለሚችል አንድ ነገር እስቲ እናስብ። እግዚአብሔር ሁሉን እንደሚችል አምላክ በመናገር ሳይሆን በሌላ መንገድ ፍጥረቱን ለመፍጠር አይችልም ነበር ወይ? ምን ይመስላችኋል? ለትሰይ እንደው ለእንትን ነው እንደው አለ አይደለም? እንዲህ እያለ እግዚአብሔር እያለ መፍጠር ይችላል አይችልም? እስቲ ንገሩኝ። ይችላል አይደል? በፈለገው መንገድ መፍጠር ይችላል። ቢያፏጭ ይችላል፣ ቢጠቅስ ይችላል፣ ምንም ቢል ይችላል እግዚአብሔር ፍጥረቱን ሁሉ ለመፍጠር። ግን እግዚአብሔር ፍጥረትን ለመፍጠር በዋናነት የተጠቀመው ቃሉን ነው፣ በመናገር ነው። ለምንድን ነው በሌሎች መንገዶች ሁሉ እግዚአብሔር ያንን ፍጥረት መፍጠር እየቻለ በመናገር የፈጠረው የሚል ጥያቄ እንግዲህ ማንሳት ይኖርብናል ማለት ነው። በተለይም ደግሞ ስለ እግዚአብሔር የሚያስተዋውቀን የመጀመሪያው መጽሐፍ የመጀመሪያው ምዕራፍ እግዚአብሔርን በዚህ መንገድ ሲያቀርብልን ዝም ብሎ ሳይሆን እግዚአብሔር ለእኛ ለፍጥረቱ ስለ ራሱ ሊነግረው ሊያስተላልፈው የፈለገ በጣም በጣም ቤዚክ የሆነ መልእክት እንዳለ ያሳየናል። ምን ማለት ነው? እግዚአብሔር በምንም አይነት መንገድ ኮሚኒኬት ማድረግ ቢችልም ከፍጥረቱ ጋር፣ በዋናነት ግን እግዚአብሔር ከፍጥረቱ ጋር ለመገናኘት የወሰነበት የፈቀደበት መንገድ ምንድን ነው ብትሉ መናገርና ቃሉ ነው። ስለ ሥላሴ ሁላችንም እናውቃለን። ልክ ነኝ? አብ፣ ወልድ፣ መንፈስ ቅዱስ። መቼም የሚገርማችሁ ነገር ይሄን ካላመንን ክርስትና የሚባለው ነገር ሁሉ ከንቱ ነው። ግልጽ ነው። ነጥለን አንዳቸውን የኛ ማረግ አንችልም። አንዱ ሲኖረን ሁሉ ሲኖረን እያንዳንዱ ነው የሚኖረን። አይደለም እንዴ? ወልድ የሌለው አብ የለውም። አይደለም? ልክ ነኝ? ስለዚህ በተለይ ስለ ወልድ ስታስቡ መጽሐፍ ቅዱስ ወልድን ጌታችን ኢየሱስ ክርስቶስን እሱ የማይታይ አምላክ ምሳሌ ነው ይለዋል። በአጭር ቃል ምን ለማለት ነው የፈለገው? የማይታየው አምላክ በሚታይ መንገድ ከፈጠረው ፍጥረት ጋር በተለይም ደግሞ ከሰው ጋር ለመገናኘት የወሰነበት መንገድ ነው ማለት ነው። ጌታችን ኢየሱስ ክርስቶስ ወደዚህ ምድር የመጣው የተላከው አንዳንዶች እንደሚያስተምሩት ከአብ ያነሰ የመለኮት ባህሪ ስላለው አይደለም። ነገር ግን በስላሴ ውስጥ ወልድ፣ ሁለተኛው የስላሴ አካል ወልድ፣ ቃል ወልድ ጌታችን ኢየሱስ ክርስቶስ በስላሴ ውስጥ ሮሉ ምንድን ነው ብትሉ የማይታየውን አምላክ ለሚታየው ፍጥረት በሚታይ መንገድ ምን ማለት ነው? መፍጠር፣ ማሳየት ነው። ስላነሰ አይደለም ተልኮ የመጣው ማለት ነው። ግልጽ ነው። ለዚህ ነው አብን አሳየን ሲሉት እንዴ እስከ ዛሬ ከኔ ጋር አልነበራችሁም እንዴ? እኔን ካያችሁ ማንን አያችሁ? አብን አያችሁ የተባለው ዮሐንስም ወንጌል ማለት ነው። እግዚአብሔርን ያየው ማንም የለም፣ ነገር ግን በቅፉ ስር ሲኖር የነበረ አንዱ ኢየሱስ ክርስቶስ አንዱ መጣና ቃል ምን አደረገው? ተረከው፣ ተረተረው፣ ገለጠው የሚል ነገር ይነግረናል። ይሄ እንግዲህ የማይታየውን አምላክ በሚታይ መንገድ የሚገልጠው ጌታ ለሱ የተሰጠው ስም እንደሚል ነው ቃል የሚል ነው አይደለም? በዮሐንስ ወንጌል በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ ምን ነበረ? እግዚአብሔር ነበር። ይሄ ቃል ምን ሆነ? ስጋ ሆነ።
በአዲስ ኪዳን የመጽሐፋችን መጨረሻ ጌታችን ኢየሱስ ክርስቶስ የእግዚአብሔር ቃል ተብሎ እንደተጠራ እናያለን። ለምን ቃል የሚል ስም ተሰጠው ነው አሁን ጥያቄው። ቀድም ያልኳችሁ ሐሳብ ጋር እንድንሄድ ነው። እግዚአብሔር ኮሙኒኬት የሚያደርግበት መንገድ፣ እግዚአብሔር ፈቃዱን የሚያሳይበት መንገድ ከፈጠረው ህዝብ ጋራ ከፈጠረው ፍጥረት ጋራ የሚገናኝበት ዋንኛ መንገድ ምንድነው? እግዚአብሔር ቃል ነው። እግዚአብሔር መጽሐፍ ቅዱስ ተጽፎ ይሄ መጽሐፍ እግዚአብሔርን ለማወቅ ለኛ የሚያስፈልገን ነገር ሁሉ እንዲይዝ ተደርጎ ከትውልድ ወደ ትውልድ እየተሻገረ እምነታችንን ሁሉ እንድንመሰርትበት እንዲደረግ ያደረገበት የእግዚአብሔርን ቃል የሰጠን ምክንያት ለዚህ ነው። የመጨረሻው ሰው ሁሉ የሚለካበትና የሚመዘንበት እግዚአብሔር የሰውን ስራ ሁሉ የሚፈትንበት ምኑ ነው? ቃሉ ነው ወገኖች። የእግዚአብሔርን ቃል ዋጋ ያሳጣን ጊዜና እግዚአብሔር በሌሎች መንገዶች ብዙ ነገር ማድረግ እንደሚችልም አምነን ነገር ግን እነዛን ነገሮች ከቃሉ አስበልጠን የያዝን ቀን ክርስትናችን ትልቅ ችግር ውስጥ ይገባል። ለቃሉ አፒታይት ያጣን ቀን መንፈሳዊ ችግር ውስጥ ነን ያለነው። ኢቭን መንፈሳዊ ነገሮች እግዚአብሔር በእጃችን ከቸርነቱ የተነሳ የሰጠን መንፈሳዊ ነገሮች ሁሉ ለጥቅማችን ሳይሆን ለጉዳታችን በሚሆን መንገድ መስራት ይጀምራሉ። እግዚአብሔር ከእግዚአብሔር ባገኘናቸው ነገሮች በሚገባ እግዚአብሔርን እያከበርን እኛም እየተጠቀምን ለሌሎችም በረከት እየሆነን ቤተክርስቲያንን እያነጽን የእግዚአብሔርን መንግስት እያሰፋን ያልዳኑትን ሰዎች ለደህንነት ወደሚሆን ነገር እየነጠቅን የምናወጣው ከእግዚአብሔር ቃል ጋር ባለን ግንኙነት ውስጥ ነው። ስለዚህ ወገኖቼ የእግዚአብሔር ቃል ቀላል ቦታ በህይወታችን ሊሰጠው አይገባም። ስለዚህ ከእግዚአብሔር ቃል እንማራለን ሲባል ልባችንን መክፈት መቻል አለብን። እንግዲህ ይሄ ሁሉ ለመግቢያ ከተናገረ ስብከቱ ምን ሊያደርገው ነው እንዳትሉ፣ ገና አንድ መግቢያ ይቀረኛል። የራሴን ነገር ልንገራችሁ። መቼም አንዳንዴ ስብከት የማይጠምበት ቀን አለ አይደል? ልክ ነኝ። እኔ መቼም እንደዚህ የሆነብኝ ቀን አንድ ያየሁት ነገር ምንድን ነው? ችግሩ እኔ ጋ እንደሆነ ነው የማየው ብዙ ጊዜ። ለምን እንደሆነ ታውቃላችሁ? መንፈሳዊ ነገሬ ጤነኛ ሲሆንና ለመንፈሳዊ ነገር ሴንሲቲቭ ሲሆን ልቤ መነካት የሚጀምረው የእግዚአብሔር ቃል ሲብራራ ሳይሆን ገና ሲነበብ ጀምሮ። ይህን ስላችሁ ዝም ብሎ የማይጥም ሰባኪም እኔ ስለ ራሴ እንትልላችሁ አይደለም። የማይጥም ነገር የሚናገሩ ሰዎች የሉም እያልኳችሁ አይደለም። ግልጽ ነው። እና ሁሉንም ነገር እናንተ ላይ ለመደፍደፍና ራሳችንን ነፃ ለማውጣት የመድረክ ሰዎች ነፃ እንድንወጣ ፈልጌ አይደለም። ግን እንደናንተ ቁጭ ብዬ ስገለገል ያለኝን አቲቱድ ነው መነግራችሁ። እንደናንተ ቁጭ ብዬ በመገለገልበት ሰዓት ጥሩ ነገር ካልተሰማኝ፣ ምንም የሚጠቅም ነገር እንደሌለው ካልተሰማኝ፣ መጀመሪያ የማረገው ነገር የት ነው ያልቆምኩ? የት ነው የቆምኩት? የኔ መንፈሳዊ ነገር የቱ ጋ ነው የሚል ነገር ነው የምጠይቀው። ስለሚጠቅማችሁ ነው ይሄንን የምናገረው እንጂ ለኔ ስብከት ላመቻቻችሁ አይደለም። ስለዚህ አጠቃላይ በማንኛውም ሁኔታው ስንሆን የመንፈሳዊ ጤንነታችን አንዱ መለኪያው ምንድነው? ለእግዚአብሔር ቃል ያለን ሴንሲቲቪቲ ነው። የእግዚአብሔር ቃል ሲነበብ ስናነበው ምንድን ነው የሚሰማኝ? ለዛ ቃል ምን ያህል የተከፈተ ነገር አለኝ የሚለውን ነገር በቅጡ መጠየቅ ያስፈልጋል። መንፈሳዊ ሕይወት ካልተፈተሸ በስተቀር ምንነቃው ከወደቅም በኋላ ነው። መንፈሳዊ ስህተት እንደ እንቅልፍ ነው። ትናንትና ስንት ሰዓት እንደተኛችሁ ልትነግሩኝ አትችሉም። ስንት ሰዓት ወደ አልጋ እንደሄዳችሁ ነው ልትነግሩኝ የምትችሉት። ልክ ነኝ? ልክ አይደለሁም? ኤግዛክትሊ የተኛችሁበትን 1 2 3 ብላችሁ መቼም አትተኙም። እንደዚህ አይደል? እንዲህ አይነት እንቅልፍ ያለው ሰው ያለ አይመስለኝም። በጣም እንቅልፋም እንኳን እኔ ለእንቅልፍ አልቸገርም የሚል ሰው ቆጥሮ አይተኛም መቼም። ልክ ነኝ? የሄዳችሁበትን አልጋ ላይ የወጣችሁበትን ትንሽ የተንጎላጃችሁበትን ሰዓት ታስታውስ ይሆናል እንጂ ኤግዛክትሊ የተኛችሁበትን ሰዓት ለማስታወስ አትችሉም። መንፈሳዊ ስህተትም ልክ እንደዚሁ ነው። የሳታችሁበትን ቦታ ማግኘት በጣም በጣም ከባድ ነው። ሰው ደግሞ የሳተበትን ቦታ ሳያገኝ የሚመለስበትን መንገድ በትክክል መመለስ
አይችልም። ለንስሐ የመጣው የጌታችን የኢየሱስ ክርስቶስ ጥሪ ምንድነው የሚለው? ከወዴት እንደወደቅ አስብ። ንስሐ ዛሬ ላይ ቆማችሁ የትናንትን ማሰብ ይጠይቃል። ከወዴት የቱ ጋር ነው የጀመረኝ የሚለውን ነገር ይጠይቃል። ግልጽ ነው? ስለዚህ ቼክ እናድርግ። እግዚአብሔርን ቃል ስንሰማ፣ በግላችን እግዚአብሔርን ቃል ስናነብ፣ እግዚአብሔር ቃል ሲነገር መንፈሴ ያለበት መንፈሳዊ ፖዚሽን ምንድን ነው የሚለውን ነገር ብናስብ ጥሩ ነው። ኦኬ፣ አንደኛውን መግቢያ ጨርሻለሁ። ሁለተኛው መግቢያ ስለምንነጋገርበት ሀሳብ መንደርደሪያ እንዲሆነን ነው። ስለ ጌታችን ስለ ኢየሱስ ክርስቶስ ሞት፣ ስለ ጌታችን ስለ ኢየሱስ ክርስቶስ ትንሣኤ እንድናወራ ነው ይህንን ሳምንት ይህንን ሶስት ቀን ያሰብኩት። ጌታ ቢረዳል ደግሞ ከዚህም የተሻለ ሌላ ርዕስ የለንም። ልክ ነው። ትልቁ ርዕስ ይሄ ነው። መላእክት አቴንሽናቸውን የያዘ እግዚአብሔር ሰውን በማዳን ፕሮግራም ውስጥ ማለት ነው፣ ኢየሱስ ክርስቶስ ወደ ምድር መጥቶ ይሄን የደህንነት ስራ የሚፈጽምበትን ነገር ለማየት የሚጓጉለት ነገር እንደነበረ መጽሐፍ ቅዱስ ይነግረናል። የሚገርመው ነገር ሙሴና ኤልያስ ተገልጠው ከጌታችን ከኢየሱስ ክርስቶስ ጋር እሱ በክብር እዛ በተራራው ላይ ባንጸባረቀበት ጊዜ የሰማይ ርዕስ ምንድን ነው? የሰማይ ቶፒክ ምንድን ነው? ሰማይ ዲስከስ የሚያደርገው ነገር ምንድን ነው ብትሉ ሙሴና ኤልያስ መጥቶ ከኢየሱስ ጋር ያወሩት ነገር ነበር። እና ምን ይላል መጽሐፍ ቅዱስ? ወደ ኢየሩሳሌም ስለ መውጣቱ ምን ያደርጉ ነበር? ከኢየሱስ ጋር ይነጋገሩ ነበር ይላል። በሌላ አባባል ስለ ሞቱ፣ በመስቀል ላይ ስለሚሰራው፣ በትንሣኤው ስለሚፈጽመው የደህንነት ስራ ሙሴና ኤልያስ ምን ያደርጉ ነበር? ይነጋገሩ ነበር። ምን ልላችሁ ነው? ትልቅ ርዕስ ነው። በጣም ትልቅ ርዕስ ነው። ፓስተር በመግቢያ ላይ እንዳነበበልን ማለት ነው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። እግዚአብሔርን ከመስቀሉ ባሻገር ልናገኘው አንችልም። እግዚአብሔር ወደ እኛ፣ እኛ ወደ እግዚአብሔር የምንመጣው ከመስቀሉ ጋር በተያያዘ ታሪክ ውስጥና ነገር ውስጥ ብቻ። ስለዚህ አንድ ቃል ከዚሁ ሀሳብ ጋር የምንነጋገርበት ነገር ሲሪየስ መሆኑን የሚያሳይ አንድ ቃል አብረን እናነብ። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 1 እስከ 5 ያለውን ላነብ። እኔም ወንድሞች ሆይ ወደ እናንተ በመጣው ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና፣ እኔም በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርኩ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። ጳውሎስ የቆሮንቶስ አገልግሎቱን አፕሮች ያደረገበትን መንገድ ነው እዚህ ጋር የሚነግረን። እና የቆሮንቶሶች ጋር ሲሄድ አንድ ነገር ወስኜ ነው የሄድኩት አለ። ያም ኢየሱስ ክርስቶስ እንደተሰቀለ ብቻ ላወራላቸው ነው የሄድኩት ይላል። እና በመካከላችሁ በነበርኩ ጊዜ በፍርሃት ነበርኩ፣ በብዙ መንቀጥቀጥ ነበርኩኝ የሚል ነገር ሲናገር እንመለከታለን። ለምን የሚለውን ጥያቄ ለምን በፍርሃት ነበረ? ለምን በብዙ መንቀጥቀጥ ነበረ? ለምን ከኢየሱስ ክርስቶስ በስተቀር ሌላ ርዕስ የለኝም? ከኢየሱስ ክርስቶስ እሱም እንደተሰቀለ ብቻ ላወራ፣ እሱ እንደተሰቀለ ብቻ ልነግራቸውና ልሰብካቸው ብቻ በዚህ ነገር ቆርጬ በእነሱ መካከል ነበርኩኝ። ለምን? መልሱን የምናገኘው ቁጥር 5 ላይ ያለው ነገር ነው። ይህን ነገር በእውነት እግዚአብሔር ለሁላችንም እንዲገልጥልንና ምን ማለት እንደሆነ እንዲያሳየን ትልቅ ምኞት አለኝ። በእውነት ምንድን ነው የሚለው? እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን። ምን ማለት ነው? እምነት መሰረት ሊያደርገው የሚችል ሁለት ነገር እንዳለ ያሳያል። አንድ የእግዚአብሔር ኃይል ነው፣ አንድ ደግሞ የምን የሰው ጥበብ ነው። ወገኖቼ ልብ እንድትሉት የምፈልገው ነገር ምንድን ነው? በአገልግሎቱ ሰዎችን እንደዚህ አይነት ችግር ውስጥ ላለመክተት ጥንቃቄ እያደረገ ያለው ሰው ማን ነው? ጳውሎስ።
የሚፈራበትና የሚንቀጠቀጥበት ምክንያት ምንድነው? ምንም እንኳን ርዕሱ መንፈሳዊ ነገር ቢሆንም የሚያወራው ስለ ኢየሱስ ቢሆንም እንኳን ወይም ስለ መንፈሳዊ ነገር ቢያወራም እንኳን የሰዎችን እምነት ምን ሊያደርግ ይችላል? በእግዚአብሔር ላይ ሳይሆን በሰው ጥበብ ላይ ሊያደርግ ይችላል ማለት። ስብከት ሁሉ ሰዎችን ከእግዚአብሔር ጋር ያገናኛል ማለት አይደለም ማለት ነው። መንፈሳዊ ነገር ማውራት ቻልን ማለት መንፈሳዊ ነገር ማብራራት ቻልን ማለት በደንብ ማስረዳት ቻልን ማለት ሰዎችን ከመንፈሳዊ ችግራቸው ነፃ ሊያወጣቸው ከሚችለው ከእውነተኛ አምላክ ጋር አገናኘናቸው ማለት አይደለም። እምነት በትክክል የሰማይን ፈቃድ ሊያስፈጽም በሚችልበት አይነት ፖዚሽን ላይ ማብቃት ማለት አይደለም ማለት ነው። ከዚህ ጳውሎስ ምንድነው የሚለው? በጣም በፍርሃት ነው፣ በጣም በመንቀጥቀጥ ነው፣ በጥንቃቄ ነው እናንተ መካከል የነበርኩት ይላል። የሰው እምነት በሰው ጥበብ ላይ እንዳይሆን። የሰው ጥበብ ማለት እንግዲህ የእግዚአብሔር ያልሆነ ምናልባት መንፈሳዊ መልክ ያለው መንፈሳዊ ገጽታ ያለው ርዕሱ መንፈሳዊ የሆነ የሰውንም መንፈሳዊ የሚባል ሊዳም ያሟላል የሚባል ነገር፣ ነገር ግን ምንጩም ሰው መንገዱም ሰው ሁሉም ነገር ሰው የሆነበት ነገር ማለት ነው። በሰው ጀምሮ በሰው የሚያልቅ ነገር ማለት ነው። እንደዚህ እንዳልሆን ነው እምነታችሁ በእግዚአብሔር ላይ እንዲሆን በራሴ ተወራርጄ ቆርጬ አንድ ነገር ብቻ ለማውራት ወስኜ በመካከላችሁ መጥቻለሁ ይላችኋል የቆሮንቶስ። እሱም ማን ነው? የተሰቀለው ኢየሱስ። አያችሁ ሁላችን ለምሳሌ አንድ ነገር እናውቃለን። ኢየሱስ ክርስቶስን ካላመንን በስተቀር ወደ እግዚአብሔር መንገድ እንደሌለን፣ ወደ እግዚአብሔር መድረስ እንደሌለን እናምናለን። ልክ ነኝ? የሚገርማችሁ እኮ ኢየሱስ ክርስቶስ ሰው ወደ እግዚአብሔር የሚሄድበት መንገድ ብቻ አይደለም፣ እግዚአብሔርም ወደ ሰው የሚመጣበት መንገድ ብቸኛ መንገድ ነው። ምለው ቋንቋ ይገባችኋል? ኢየሱስ ክርስቶስ ለሰው ብቻ አይደለም ብቸኛ መንገዱ። እግዚአብሔር ራሱ በክርስቶስ ኢየሱስ በኩል ካልሆነ በስተቀር ሰውን ምን አያደርግም? አይገናኝም። ጌታችን ኢየሱስ ክርስቶስ ብቻ ፈጣሪን ከፍጡር ጋር ለማገናኘት መካከለኛ የሆነ እሱ ብቻ ነው። ቅድም እንዳልኳችሁ የማይታየውን አምላክ በሚታይ መንገድ ለመግለጥ ይሄንን ሮል ከስላሴዎች ውስጥ የወሰደው ጌታችን ኢየሱስ ክርስቶስ ብቻ ነው። ስለዚህ ኢየሱስ በትክክል ስፍራ ባልተሰጠው ወንጌል ኢየሱስ ኢየሱስ ሊሸት በሚችልበት መንገድ ባልቀረበበት ክርስቶስ ኢየሱስ የመስቀሉ ስራ፣ የሞቱ ነገር፣ የትንሣኤው ነገር፣ ዳግመኛ የመምጣቱ ነገር እምብርት ባልሆነበት አገልግሎት ውስጥ እውነተኛ የሆነ መንፈሳዊነት መምጣት አይችልም። እግዚአብሔር እናመሰግናለን። እስከ ዛሬ ይሄን አላደረጋችሁም ለማለት አይደለም። ይገባችኋል ምለው ነገር? ግልጽ ነው ምለው ነገር? እንደዛ ማለት አይደለም። ግን እነዚህ 3 ቀኖች ሌላ ምን እናወራለን? እነዚህ ቀኖች እኮ ማለት ነው የኢየሱስ ቀኖች ናቸው፣ የኢየሱስ ታሪኮች ናቸው። አይደለም እንዴ? ምለው ነገር ይገባችኋል አይደለም? እግዚአብሔር ይመስገን። ስለዚህ በሞቱ ጉዳይ ላይ ስንነጋገር ብዙ መንፈሳዊ ትርፎች አሉት። በሞቱ ጉዳይ ላይ ስንነጋገር የመስቀሉን ነገር ስናወራ በቃ ልነግራችሁ አልችልም። በመንፈሳዊ ነገር የሁሉ ነገር እምብርት የሆነውን ነገር ማግኘታችን እንደሆነ ማወቅ አለብን። ክብር ለጌታ ይሁን። ሁለተኛ መግቢያን ጨርሻለሁ፣ 3ኛ የለም። አይዟችሁ፣ አሁን ወደ ስብከቴ ነው የሚሄደው። ለስብከቴ መነሻ እንዲሆን አንደኛ ጴጥሮስ ምዕራፍ 3 ከቁጥር 18 እስከ 22 ያለውን ጥቅስ አነባለሁኝ። ከዛ በኋላ ከዛ ክፍል ላይ በተወሰኑ ሐሳቦች ላይ ብቻ በማተኮር የዚህን ክፍለ ጊዜ ትምህርት አብረን እንመለከታለን። ከቁጥር 18 እስከ 22 አነባለሁኝ። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እሱ ጻድቅ ሆኖ ሳለ አመጸኞች ስለ አመጸኞች አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞተ፣ በመንፈስ ግን ሕያው ሆነ።
በርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው። ጥቂቶች ማለት 8 ነፍስ በውሃ ዳኑ። በመርከብ ሲዘጋጅ የእግዚአብሔር ትግስ በኖ ዘመን በቆየ ጊዜ ደግሞ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የሰውነት ንድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ህሊና ልመና ነው እንጂ። ይህም በኢየሱስ ክርስቶስ ትንሳኤ ነው። እርሱም መላእክትና ስልጣናት ኃይላትም ከተገዙለት በኋላ ወደ ሰማይ ሄዶ በእግዚአብሔር ቀኝ አለ ይላል። የምፈልገው ሐሳብ ያለው ዛሬ የምንነጋገርበት ቁጥር 18 ላይ ያለውን ሐሳብ ይሆናል ማለት ነው። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመጸኞች አንድ ጊዜ በኃጢአት ምክንያት ሞቷልና፣ በስጋ ሞተ፣ በመንፈስ ግን ሕያው ሆነ። ክብር ለጌታ ይሁን። ይሄ ክፍል አንዳንድ የማይገቡ ከባድ ነገሮች አሉበት። እዛ ነገር ውስጥ ሳንገባ የሚያሳየን ግን በጣም አስፈላጊ የሆኑ ነገሮች አሉ። ባይ ዘ ዌይ ስንት ሰዓት ላይ ነው የማቆመው? 13:20 ስለሆነ ሰዓቴን ማየት እንድችል 13:05 ከሆነ ኦኬ፣ ጥሩ። ይሄ አሁን ያነበብነው ክፍል የሞተልን ምን ማንነት ይናገራል? የተሞተላቸውን ሰዎች ማንነት ይናገራል? የተሞተበትን ምክንያት ይናገራል? በተሞተው ሞት ውስጥ የተገኘውን ደግሞ መንፈሳዊ በረከትና ትሩፋት ያሳየናል። ስለዚህ በመጀመሪያ የሞተልንን ማንነት በሚናገርበት ጊዜ ባጭር ቃል ምንድን ነው የሚለው? ጻድቅ የነበረው ጌታችን ኢየሱስ ክርስቶስ እርሱ እንደሞተልን ይናገራል። የሞተልን ማንነት ጻድቅ ነው ማለት ነው። በሌላ አባባል ባጭር ቃል ክርስቶስ ምንድነው? ያለ ኃጢአት የሆነ ኃጢአት የሌለበት ኃጢአት የማያውቀው ንጹህና ጻድቅ አዳኛችን መሆኑን ያሳያል ማለት ነው። ያለ ኃጢአት መኖሩ ያው ሁላችንም እንደምናውቀው ከመወለዱ ጀምሮ ከድንግል ማርያም ሲወለድ ያለ ኃጢአት እንደተወለደ መጽሐፍ ቅዱስ ይናገራል። እዛ ጋር እንዴት ያለ ኃጢአት ሆነ አልሆነ የሚለው ነገር ውስጥ እንድንገባ አልፈልግም። ያ ነገር እንዳለ ሆኖ ያለ ኃጢአት መሆኑን ወዳጆቹ አይደሉም ጌታችን ኢየሱስ ክርስቶስ ጠላቶቹ እንኳን የመሰከሩለት፣ የሚጠሉት እንኳን ምን ያደርጉለት ነው? የመሰከሩለት ጌታ ነው። አሳልፎ የሰጠው ይሁዳ መጨረሻ ላይ ምን ብሏል? ኃጢአት የሌለበት ነበረ ብሏል አይደለም? በመስቀል ላይ የሱን መስቀል እየተቆጣጠረ በዛ የነበሩትን ወታደሮች ሲያዝ የነበረው ሮማዊው መቶ አለቃ መጨረሻ ላይ አይቶ ልክ ሲሞት ማለት ነው፣ ይህ ሰው በእውነት የእግዚአብሔር ልጅ ነበር አለ። ጲላጦስ እንኳን የጌታችን የኢየሱስ ክርስቶስ የተከሰሰበት ክስ ተቀባይነት እንደማይኖረው የተረዳ እንደነበረ እናውቃለን። የጲላጦስ ሚስት በህልም ተረድታ ይህ ሰው ምን ብሏል ብላለች? ንጹህ ነው ብላለች። ሄሮድስ ራሱ በዚህ ሰው ላይ ምንም አላገኘሁበትም መልሶና ለጲላጦስ ስጡት ብሏል። ጌታችን ኢየሱስ ክርስቶስ ያለ ኃጢአት ተወልዶ ያለ ኃጢአት የኖረ ጌታ ነው። ያለ ኃጢአት ተወልዶ ያለ ኃጢአት የኖረ ጌታ ነው። አብረውት እንኳን የተሰቀሉት ሰዎች አንደኛው ምን ብሏል? እኛ የሚገባንን ያገኘ ነው፣ ይሄ ሰው ግን ያለ ምኑ ነው አለ? ያለ ኃጢአቱ ነው፣ ያለ ጥፋቱ ነው፣ ምንም ወንጀል ሳይገኝበት ነው ይህንን መከራ እየተቀበለ ያለው። እነዚህ ሁሉ ሚኒንግ አላቸው፣ እነዚህ ሁሉ ትርጉም አላቸው። የጌታችን የኢየሱስ ክርስቶስን ያለ ኃጢአት የመሆን እውነታ እግዚአብሔር ለልጁ በተናገረው ወይም በተወለደበት መንገድ ወይም ደግሞ የእሱን አዳኝነትና ጌትነት በተቀበሉ ሰዎች አፍ ብቻ ሳይሆን በጠላቶቹ አፍ እንዲነገር የተፈለገበት ትልቅ ምክንያት አለ። ያ ትልቁ ምክንያት ምንድን ነው? ኢየሱስ ክርስቶስ የሞተው ሞት የራሱ ሞት አይደለም። ኢየሱስ ክርስቶስን ወደ መስቀል የወሰደው ነገር በሱ ላይ የተገኘ ስህተት አይደለም። በሌላ አባባል ጌታችን ኢየሱስ ክርስቶስ ንጹህ ሆኖ ከሞተ የሞተው ሞት የኔና የእናንተን ሞት ነው ማለት ነው። ጻድቅ የሆነው እርሱ ስለ ኃጢአተኞች ምን ሆነ? ሞተ የሚለው ሐሳብ ይሄንን ነገር የሚያመለክተን ነው ማለት ነው። ይሄ በጣም አስፈላጊ ነገር ነው። ለምን መሰላችሁ? የጌታችንን የኢየሱስ ክርስቶስን ሞት ሂስቶሪካል ፋክት መቀበል ማለት
አንድን ሰው ወደ ደህንነት የሚያመጣውን እምነት እንዳገኘ ማለት አይደለም። ኢየሱስ ክርስቶስን መካድ ማለት ኢየሱስ የሚባል ሰው ጨርሶ አልነበረም፣ ሞተም የምትሉት ነገር እውነት አይደለም ማለት ብቻ አይደለም። ኢየሱስ የታሪክ ሰው ነው። የታሪክ ሰው ነው ማለት ዝም ብሎ በመላምት የተፈጠረ ልቦለድ ታሪክ አይደለም። ኢየሱስ የሚባል ሰው በፓሊስቲናን ምድር እንደነበረ በዛን ጊዜ የነበሩ ታሪክ አዋቂዎች ሁሉ የሚያውቁት እውነት ነው። ታሪካዊ ሰው ነው ጌታችን ኢየሱስ ክርስቶስ። መሰቀሉንና መሞቱንም ሁሉ የመጽሐፍ ቅዱስ ጸሐፊዎች ብቻ ሳይሆኑ በዘመኑም የነበሩ የታሪክ ሰዎች ጽፈውለታል ጌታችን ኢየሱስ ክርስቶስ። ይሄ እንግዲህ ምን ማለት ነው? ኢየሱስ ሞቷል የሚለውን ታሪክ የሚቀበሉ የማያምኑ የዚህ ዓለምም ሰዎች አሉ ማለት ነው። ጥያቄው እንግዲህ ቅድም ያልኳችሁን ሐሳብ ለመመለስ ነው። ኢየሱስ ክርስቶስ ሞተ ብሎ ማመን በራሱ ቁም ነገር አይደለም። ኢየሱስ የሞተው ሞት ለኔ ነው ብሎ ማመን ነው የሚያድን እምነት። በኢሳይያስ ምዕራፍ 53 ስለ መሲሁ የተነገረውን ሐሳብ በምንመለከትበት ጊዜ ኢሳይያስ በክህደት የሚፈርጀው አይነት እምነት ምን እንደሆነ ታውቃላችሁ? ኢሳይያስ 53 ቁጥር 4 ላይ በምታነቡበት ሰዓት በእውነት ደዌያችንን ተቀበለ ህመማችንንም ተሸክሟል፣ እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገርን ቆጠርነው ይላል። ስለዚህ ክህደት ማለት ምን ማለት ነው? ኢየሱስ አልሞተም ማለት ብቻ አይደለም፣ ኢየሱስ የሞተው ሞት የኔ ነው አለ ማለት ነው። ምን ማለት ነው? ኢየሱስ የሞተው ሞት የኔ ነው አለ ማለት ምን ማለት እንደሆነ ታውቃላችሁ? ኢየሱስ ክርስቶስ ሞቱ ለኔ ትርፍ አስገኘልኝ በሚል ሂሳብና ስሌት ማየት ብቻ ማለት አይደለም። እደግማለሁኝ ካስቸገራችሁ፣ ኢየሱስ ክርስቶስን ወደ መስቀል የወሰደው ኃጢአት የኔ ኃጢአት ነው ብሎ ማመን ለኔ ሞተ የሚለው ሐሳብ ልድገመው፣ ለኔ ሞተ የሚለው ሐሳብ በሞቱ ያገኘሁትን ትርፍ እያሰላሁ የማምንበት ምክንያት አይደለም። ለኔ ሞተ የሚለው ሐሳብ ኢየሱስን ለሞት ያበቃው ጉዳይ የኔ ምንድን ነው? ኃጢአት ነው ብሎ ማመን ጭምር ነው። በሌላ አባባል ልንገራ፣ ኢየሱስ ክርስቶስን ይሁዳ ክዶታል። እናንተ ክዳችሁታል? እንደ ይሁዳ ማለት ነው። ኢየሱስን ለሞት አሳልፎ እንዲሰጥ ምክንያት ከሆኑ ሰዎች አንዱ ማን ነው? ይሁዳ ነው። ኢየሱስ ክርስቶስን ለሞት አሳልፎ እንዲሰጥ ምክንያት ከሆኑ ሰዎች መካከል በዘመኑ የነበሩ የሃይማኖት መሪዎች ፈሪሳውያንና ሰዱቃውያን ናቸው። ልክ ነኝ? ኢየሱስ ክርስቶስ ለሞት አልፎ እንዲሰጥ ምክንያት ከሆኑ ሰዎች የጊዜው የፖለቲካ አስተዳዳሪዎች የነበሩ እነ ጲላጦስ ናቸው። ንጽህናውን እያወቁ ነገር ግን ኮምፕሮማይዝ አድርገው ምን አደረጉ? ንጹህን ሰው አሳልፎ ሰጡ። መጨረሻም ሮማውያን ናቸው ወስዶ የሰቀሉት። ስለዚህ ኢየሱስ ላይ እነዚህ ሰዎች ያደረጉት ነገር ሲታይ እኔ ኢየሱስ ላይ ምንም አላደረኩም ወደሚል ድምዳሜ ልደርስ ይችላል። ስለዚህ በጣም ኃጢአተኞች እነማን ናቸው? እነ ይሁዳ ናቸው። በጣም ኃጢአተኞች እነማን ናቸው? ፈሪሳውያኖቹ ናቸው። ኢየሱስን ለሞት ወደ መስቀል ሞት የወሰዱት እነሱ ናቸው። ምክንያቶቹ እነሱ ናቸው ብዬ ላመን እችላለሁ። ግን ኢየሱስ ክርስቶስ ለኔ ሞተ የሚለው የመጽሐፍ ቅዱስ እውነት ሲገባኝ ግን ኢየሱስን በመስቀል ላይ ባየሁት ጊዜ ሁሉ ኢየሱስን ለሞት ወደዛ ቦታ እንዲወስደው ያንን የመስቀል ሞት እንዲሞት ምክንያት የሆነው የኔ ኃጢአት ነው ብዬ ማመን አለብኝ። ምክንያቱም ኢሳይያስ የሚለው እንደሱ እኮ ነው አይደለም እንዴ? በእውነት ደዌያችንን ተቀበለ ህመማችንን ምን ብሏል? ተሸክሟል፣ እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረ ቆጠር ነው። የራሱ ፕሮብሌም አርገን አሰብን፣ የግል ጉዳዩ እንደሆነ ቆጠርን ማለት ነው። ወገኖቼ እግዚአብሔር ለኔ የሰራውን እግዚአብሔር ለኛ የሰራውን ነገር ክብደቱ የሚታየን
ኢየሱስ ክርስቶስን ወደዛ የወሰደው የኔ ኃጢአት የኛ ኃጢአት እንደሆነ በገባልክ ጭምር ነው። የጌታችን የኢየሱስ ክርስቶስን ሞት በዚህ መንገድ ማየት ነው እንግዲህ የሚያድን እምነት በአንድ ሰው ህይወት ውስጥ እንዳለ የሚያሳየው። የሚያድን እምነት ኢየሱስ ሞተ ብሎ በታሪክነት የሚቀበል ሳይሆን ኢየሱስ ለእኔ ሞተ በእኔ ምክንያት ሞተ ብሎ የሚቀበል እምነት ነው። የኔን ቦታ ወሰደ ማለት ነው። በእኔ ቦታ ተተካ ማለት ነው። እኔ ልሆን የሚገባውን ነገር እሱ ሆነልኝ ማለት ነው። ግልጽ ነው? ያ ቦታ የማን ነበር? የኔ ቦታ ነበረ። ግን ኢየሱስ ክርስቶስ በእኔ ቦታ ገባና የኔን ስፍራ ወሰደልኝ። በሌላ አባባል ማለት ነው የጌታችን የኢየሱስ ክርስቶስ ሞት የምትክነት ሞት ነው። እኔ የተተካሁበት ስፍራ ነው መስቀል። እኔ የተወከልኩበት ስፍራ ነው በክርስቶስ ኢየሱስ። እግዚአብሔር እዛ መስቀል ላይ የተገናኘው ሰው ማን ነው ብትሉ እኛን ነው። ለምን? ክርስቶስ ማንን ስለተካ? እኛን ስለተካ። ክርስቶስ እኛን ስለተካ ይሄ የምትክነት ስራ በሚሰራበት በመለኮታዊ አሰራር ውስጥ ነው ደህንነት የሚባለው ጉዳይ የመጣው። መጽደቅ የሚባለው ጉዳይ የመጣው በዚህ ምክንያት ነው። ኃጢአት ያላወቀውን እርሱን ኃጢአት አደረገና ጽድቅ የማያቀንን እኛን ምን አደረገን? ጻድቅ አደረገን። እግዚአብሔር ያደረገው ቀላል ነገር ይመስላል፣ ግን የሆነው ነገር ይሄ ነው። እግዚአብሔር ቦታ አቀያየረ። እኔን ኢየሱስ ቦታ፣ እናንተን ኢየሱስ ቦታ አስቀምጦ ኢየሱስን እኛም ቦታ አስገባው። ስለዚህ በእኛ ምትክ ኢየሱስ ክርስቶስ ይህንን ከባድ የመስቀል ሞት እንዲሞት ሆነ ማለት ነው። የምትክነት ሞት ነው። የምትክነት ሞት ነው የሚለው ሐሳብ ጠንከር አድርገን እንድናየው። መቼም መተካት የሚባለው ሐሳብ አስፈላጊ ነገር ነው፣ ግን ማንን ተካ የሚለው ነገር ነው ደግሞ ሌላ ወሳኝ አይደለም። እና ጴጥሮስ ምን ይላል? የተሞተላቸውን ሰዎች የሞተላቸውን ሰው ጻድቅ ይሏል፣ የተሞተላቸውን ሰዎች ግን ምን ይላቸዋል? አመፀኞች ይላቸው፣ አመፀኞች ጳውሎስ እንደውም በሮሜ ምዕራፍ 5 ሄዳችሁ በምታዩበት ሰዓት ኃጢአተኞች ይላቸው፣ ደካሞች ይላቸው፣ እንደውም ጠላቶች ይላቸው። ገና ደካሞች ሳለን፣ ገና ኃጢአተኞች ሳለን፣ ገና ጠላቶቹ ሳለን እግዚአብሔር አንድ ልጁ ኢየሱስ ክርስቶስ በእኛ ቦታ እንዲሞት አድርጓል እና የእግዚአብሔርን ፍቅር ለኛ ያሳየናል ብሎ ይናገራል። ምን ማለት ነው? ገና ደካሞች ሳለን፣ ገና ኃጢአተኞች ሳለን፣ ገና ጠላቶቹ ሳለን እግዚአብሔር በጌታችን በኢየሱስ ክርስቶስ እኛን ተክቶ እሱ ለእኛ እንዲሞት አደረገ ማለት ምን ማለት ነው? ይህ እነዚህ ገና የሚሉት ቃላቶች በጣም አስፈላጊ ናቸው። በሌላ አባባል ማለት ነው ሰው የሚባለው የወደቀው ፍጡር ለእግዚአብሔር ያለውን አመለካከት ምንም እንኳን ገና ምን ሳያደርግ ሳያሻሽል ገና ትኩስ ኃጢአተኛ እንዳለ ማለት ነው። የጠላትነት ሐሳቡ ሳይቀየር እግዚአብሔር ይሄንን ሰው አይቶ ትንሽ እየተሻሻለ ይሄን ትንሽ ተስፋ ያለው ነው የሚባል ነገር ሳይኖርበት ገና ኃጢአተኞች እያሉ ገና ጠላቶቹ እያሉ እግዚአብሔር ጌታችን ኢየሱስ ክርስቶስ አንድ ልጁ ለነዚህ እንዲሞት አደረገ። ይሄ ከባድ ነገር ነው። ጌታን ኢየሱስ ክርስቶስን ስናገኝ የእግዚአብሔር ፍቅር በጣም የሚጨምር ሊመስለን ይችላል። ልክ ነኝ የምለው ነገር ባይዘው አንድ ነገር ልንገራችሁ። እግዚአብሔር በባህሪው የማይለወጥ አምላክ ነው። አይለወጥም ማለት እግዚአብሔር ጋር የሚያድግ ባህሪ የለውም ማለት ነው። ወደ ፍጹምነት ፕሮግረስ የሚያደርግ ባህሪ የለውም እግዚአብሔር። እግዚአብሔር አሁን እግዚአብሔር ከሚያደርገው ባህሪ ማለት ነው የሚሻሻል ምንም ነገር የለውም። ፍጹም ነው በሁሉ ነገር።
እግዚአብሔር። ስለዚህ ምንም አይለዋወጥም እግዚአብሔር። ይሄ ደግሞ በጣም ትልቅ ዋስትናችን። እግዚአብሔር ገና ኃጢያተኞች ሳለን ገና ጥላቶቹ ሳለን እኛን ስለወደደ አንድ ልጁን ጌታችን ኢየሱስ ክርስቶስን ምን አደረገ? በእኛ ቦታ እንዲሞት ሰጠ እኛን ለማዳን። አሁን እኛ ደግሞ ጌታችን ኢየሱስ ክርስቶስን ተቀበልንና ዳንን። ከዚህ በኋላ ምናመልክ ምንዘምር ምንጸልይ አይደለም ምናገለግል ሆነን እና ምን የሚሆን ይመስላችኋል? የእግዚአብሔር ፍቅር ለምንድን ነው ይሄን የማመጣው? አንዳንድ ጊዜ ህይወታችን ህይወት የመውጣት የመውረድ ባህሪ አለው። ልክ ነኝ? ግን የኛ የመውረድና የመውጣት ነገር ለእግዚአብሔርም ልክ እንደዚሁ አብሮ ምን የሚል ይመስለናል? የሚወጣን ነው የሚሆን። እና አሁን በጣም ጸሎት ሲበዛ እግዚአብሔር ደግሞ ምን ያደርጋል? በጣም ይወደናል። ልክ ነኝ? ከቀዝቀዝ ስንል ደግሞ እሱም አብሮ ምን ይሆናል? ያው እንደዚህ አይነት ሙዳም የሆነ አምላክ ክርስትና ያቀርብ ይኖም። ዛሬ ጌታችን ኢየሱስ ክርስቶስን አምነንና ተቀብለን በመጨረሻውም ጊዜ ድኛለሁ ብለን እንድናምን የሚያደርገን ጽኑ እምነት የሚወጣው በማይለወጥ ባህሪው በማይለዋወጥ ፍቅር ገና ኃጢያተኞች ሆነን በተወደድንበት በዚያ ፍቅር አሁንም በክርስቶስ ኢየሱስ የሚያየን እውነተኛ አምላክና አባት ስላለ። መንፈሳዊው ነገር የምናደርገው እግዚአብሔር ለኛ ያለው ነገር እንዲጨምርበት አይደለም ማለት ነው። ግልጽ ነው? እኛ መቼም ኢቫንጀሊካሎች በስራና ምንም እንላለን። እምነት በጽድቅ ብቻ ነው ማነው ጽድቅ በእምነት ብቻ ነው እንላለን። እኔ መቼም ቲዮሬቲካሊ ይሄንን የምናምነውን ያህል ፕራክቲካሊ በደንብ የተዋሃደን አይመስለኝም። ይሄም በምን ይታያል ብትሉ የእግዚአብሔርን ፍቅር እንድንጠረጥርባቸው ምክንያት የሚሆኑ በህይወታችን ብዙ ነገሮች አሉ። በኑሯችን ውስጥ እነዚህ ተለዋዋጭ የሆኑ ባይ ዘ ዌይ ይሄ ምድር ህይወት እንደዚህ ነው። መወለድ አለ መሞት አለ ይላል መጽሐፍ ቅዱስ አይደለም? ለሁሉም ምን አለው? ጊዜ አለው። ይሄ ጊዜ ደግሞ ምን አቅፏል? ማግኘትን ማጣትን አይደለም? ጤናን መታመምን ማደግን አይደለም? ደግሞ መሞትን ኤቭሪቲንግ አቅፏል ነው የሚለው። ህይወት ዥንጉርጉር ነው። ይሄ ቀጥ ያለ ሁሉ ነገር የሚመጣው ገና ወደፊት ነው። እሱ ጌታችን ኢየሱስ ክርስቶስ ሲመጣ የሚመጣ ነገር ነው። ግን የእግዚአብሔርን ፌቨር ለማግኘት ብለን የምንሆናቸው አንዳንድ ነገሮች ስለ እግዚአብሔር አሁን በምንለው መንገድ ምናልባት እንዳልገባን የሚያመለክቱ ነገሮች ይሆናሉ ብዬ አምናለሁ። ለማገልገል ሞቲቬትድ የምንሆንበት ለመቀደስ ሞቲቬትድ የምንሆንበት እግዚአብሔርን ላለማሳዘን ሞቲቬትድ የምንሆንባቸው ዋና ዋና ምክንያቶቻችን ሲታዩ ማለት ነው የእግዚአብሔርን ፌቨር በእነዛ መንገዶች ስቲል ሃንድል ለማድረግ ነው። ለምሳሌ አንነገር ልንገራችሁ። መቼም እምነት አንዳንድ ጊዜ የጽድቅ ማስጀመሪያ እንጂ ማስጨረሻም እንደሆነ ላናምን እንችላለን። ልያልኳችሁ ነው እምነት ለመጀመር ደህንነትን መጀመሪያ ለማግኘት ማን ብቻ? ኢየሱስ ብቻ። የተገኘውን ደህንነት ግን ለመጠበቅ ማን ያስፈልጋል? እኔ የማዋጣቸው ነገሮች አሉ ብለን ልናመን እንችላለን። ይሄ ግን መጽሐፍ ቅዱስ የሚያስተምረው የእምነት አይነት አይደለም። ይሄንን ለግዴለሽ ህይወት ወይም ደግሞ አንዴ ድኛለሁና እንደፈለኩኝ ሆናለሁ ለሚል ህይወት ማበረታቻ አይደለም ይሄ። ማንም ሰው የተወደደበት የፍቅር አይነት ከገባውና የዳነው የደህንነት ምንነት የተቀበለው በክርስቶስ ያገኘው የደህንነት ህይወት የገባው ሰው እንዲህ አይነት ኑሮ ለመኖር አይችልም። ጳውሎስ በሮሜ ምዕራፍ 5 ላይ ብዙ ነገር ተናግሮ አንድ ነገር ይላል። እግዚአብሔር ሰዎችን ሲኮንን በአንድ ኃጢአት ብቻ ነው መጀመሪያ የኮነናቸው። ከገነት ያስወጣን በስንት ኃጢአት ነው? በአንድ ሰው በአንድ ኃጢአት ነው ያስወጣን።
ከዛ በአንድ ሰው በአንድ አጥያት ምክንያት እስከ ሙሴ ድረስ ሰዎች ሲሞቱ ነበር። ለምን? ህግ እስከ ተሰጠበት እስከ ሙሴ ድረስ የሚቆጠርባቸው ሰዎች ስንት አጥያት ነው? አንድ። ምክንያቱም ህጉ በሌለበት ምን አይቆጠርም? ወንጀል። እዚህ ሀገር ለምሳሌ ከዜሮ ሰዓት በኋላ መዞር ምን አይደለም? ወንጀል ነው? አይደለም እንዴ? አሁን ያስቸኳይ ጊዜ አዋጅ አለ አይደለም? ኢትዮጵያ አንዳንድ ቦታ ከተወሰነ ሰዓት በኋላ መዞር ምንድን ነው? ወንጀል ነው አይደለም የሚሆነው? እንግዲህ አንድን ነገር ወንጀል የሚያደርገው ህጉ ነው መውጣቱ ነው አይደለም? ህጉ እስከሌለ ድረስ ያው ነገር ምን አይደለም? እንደ ወንጀል አይቆጠርም። ኃጢአት አልነበረም ማለት አይደለም። ግን የእግዚአብሔር ቃል የሚለው ከአዳም ጀምሮ እስከ ሙሴ ድረስ ህግ ስላልነበረ ሰዎች በአንድ ኃጢአት በአዳም ምክንያት ይሞቱ ነበር እንጂ በሌላ የሚጠየቁበት ነገር አልነበረም። ከዛ በኋላ ግን ህግ መጣና ይላል በደል በዛ ይላል። በሌላ አባባል ማለት ነው በደልም እንዲበዛ ህግ ጭምር ገባ ይላል። ከአድቬንቲስቶች ጋር በጣም ጥሩ ቃል ይሄ ነው ለኔ። ወይም በህግ በጣም ትንግምን እግዚአብሔር ህግን ለምን ሰጠ ቢባል ሞር ኃጢአተኛ ሊያደርገን ይሰጠን ህግን ሊቀድሰን አይደለም ይሰጠን። ግልጽ ነው። ብዙ ኃጢአቶቻችን ምን እንዲሆኑ እንዲቆጠሩብን የተሰጠን መለው ገብቷችኋል? አንዳንዶቻችሁ ግልጽ ነው የምለው ነገር ይኸው ህግን እግዚአብሔር ሙከራ እያደረገ አይ ይሄም አልሰራም ህጉም አልሰራም፣ አይ በቃ እንግዲህ እስቲ አንተ ሄድና ሞክር ወልድ ብሎ አይደለም የላከው። ግልጽ ነው የምለው ነገር። ስለዚህ በህግ ተሞክሮ በቃ ሲያቅተው እግዚአብሔር እስቲ ሌላ ነገር ብሎ እንደዚህ አይደለም። ህግ ራሱ የተሰጠው ለምንድን ነው? በደል ምን እንዲል ነው? ስሙኝ፣ ከኔ ጋር በሉ እስቲ፣ በደል እንዲበዛ ነው። በሉ እስቲ ገብቷቸዋል? በደል እንዲበዛ ነው። በሌላ አባባል ምን ማለት ነው? በውርስ ኃጢአት ብቻ ሳይሆን በግብርም ኃጢአት ሰዎች ኃጢአተኞች እንዲሆኑ። አገኛችሁኝ? ኦኬ። አሁን ምዕራፍ 5ን ነው የምነግራችሁ። በኋላ ቤት ሄዳችሁ ካነበባችሁት የበለጠ እንትን ይላችኋል። ከዛ ጳውሎስ ምን አለ? ኃጢአት በበዛበት ደግሞ ጸጋ ምን አለ? ከመጠን ይልቅ በዛል። ለምን? በአንድ ሰው አለመታዘዝ በአዳም ምክንያት ሰው በኩነኔ ከእግዚአብሔር ጋር ቢለያይም ማለት ነው። በአንዱ በክርስቶስ ኢየሱስ መታዘዝ በኩል የመጣው ደህንነት ግን ሰዎችን ከብዙ ኃጢአት ሊያድናቸው ጭምር ነው የመጣው። ከአዳምም እነሱም በየዕለቱ ሲሰሩት ከነበረው ምን ኃጢአት ሊያድናቸው ነው የመጣው። ስለዚህ ቀመሩ ምንድን ነው? ስሌቱ ምንድን ነው? ኃጢአት በበዛ ቁጥር እንደውም ጸጋ ምን ይላል? ይበዛል የሚል ነው። ምዕራፍ 5ን በዚህ ደመደመና ይሄንን መቼም የሰማ ሰው ምን እንደሚሰማው ገባው። ከዛ ምዕራፍ 6 ምን አለ? ታዲያ ምን አለ? እንግዲያውስ ኃጢአትን ምን እንበል? እንትኑ ወደዚህ ነው የሚመራው ወገኖች፣ ይኸው ጽድቅ ሲገባችሁ ወደዚህ ነው የሚመራው። ኖርማሊ ጥያቄው እንደዚህ ነው የሚሆነው። ለምን መሰላችሁ? ይሄ የምንድንበት ስራ የእግዚአብሔር የማዳኑ ነገር 100% የተያያዘው ከጌታችን ከኢየሱስ ክርስቶስ ሥራ ጋር እንጂ ከኔ ጋር አይደለም። የተወደድኩት እግዚአብሔር እኔን ለማዳን የወደደኝ ገና ምን እያልኩ ነው? ኃጢአተኛ እያለሁ ነው። ገና ደካማ እያለሁ ነው። ገና ምን እየሆንኩ ነው? ጠላት እያለሁ ነው የወደደኝ። ግልጽ ነው። ቆይ እስቲ ያሻሽላል ብሎም አይደለም። ግልጽ ነው። ከዛ ጳውሎስ ምን አለ? ታዲያ እንደዚህ ከሆነ ኃጢአት በበዛ ቁጥር ጸጋ እየበለጠ የሚበዛ ከሆነ እንግዲያውስ በኃጢአት ለምን አንኖርም? እና ጳውሎስ ምንድን ነው የሰጠው መልስ? እዴ በኃጢአት መኖርማ እንደገና ብትጀምር በእምነት ያገኘኸውን ጽድቅ ታጣለህ አይደለም ያለው። ለኃጢአት የሞትን እኛ እንዴት አድርገን በኃጢአት እንኖራለን? የምን ጉዳይ ሆነ አሁን ኃጢአት? የችሎታ ጉዳይ ሆነ ማለት ነው። ምን ማለት ነው? ኃጢአት የማንሰራ ሰዎች አደረገን ማለት አይደለም። ግልጽ ነው። ግን ምንድን ነው የሚሆነው? ኃጢአት መስራት የምንወድ ሰዎች፣ ኃጢአት መስራት የሚቀለን ሰዎች ልንሆን አንችልም ነው ጥያቄው። ይህን ሀሳብ ያመጣሁበት ምክንያት ምንድን ነው? ኃጢአት የማንሰራው በክርስቶስ ያገኘነውን ጽድቅ ለማስጠበቅ አይደለም፣ ወይም በእምነት ያገኘው ደህንነት እንዳይጠፋብኝ በምን እጠብቀዋለሁ?
በጽድቄ ተጠብቀዋለሁ እየጸለይኩ ተጠብቀዋለሁ እያገለገልኩ ተጠብቀዋለሁ ይገባችሁ አይደለም አይደለም ለምን ኢየሱስ ክርስቶስ እኔን ለማዳን የሞተው እግዚአብሔር ኢየሱስ ክርስቶስን ወደ ምድር ልኮ በኔ ቦታ እኔን እንዲተካ ያደረገው ገና ምን ይያለው ነው ኢየሱስ የመጣው ለኃጢአተኞች ነው የሞተው ለማን ነው ለአመጸኞች ነው የሞተው ምን ይያልኩ እንደሆነ ገብቷችኋል በጌታችን በኢየሱስ ክርስቶስ በኩል እግዚአብሔር ለኛ የሰራው የማዳን ሥራ ጻድቁ አመጸኞችን ተክቶ እንዲሞት የተደረገበት ነገር 100% ደንነታችንን ሙሉ በሙሉ ያሰራ የኃጢአት ይቅርታችንን ሙሉ በሙሉ ያስገኛልን ከእግዚአብሔር ጋር ያስታረቀ ነገር ነው በኋላ ስለ እርቅ እናገራለሁኝ ሰውን የማዳን ሐሳብ የሐሳቡ ጥንስ ሲጀመረው የእግዚአብሔር ፍቅር ጋር ለምን እኛ አመጸኞች ይያለን ነው እግዚአብሔር ልጁን ኢየሱስ ክርስቶስን ልኮ ሊያድነን የፈለገው እኛ ገና ጠላቶቹ ይያለን ነው እግዚአብሔር እኛ ምን ለማድረግ የፈለገው በልጁ በኢየሱስ ክርስቶስ ሞት እኛን ተክቶ ሊያድነን የወሰነው ስለዚህ ደህንነት ከሃ እስከ ፐ የማን ሥራ ነው እግዚአብሔር በልጁ በኢየሱስ ክርስቶስ የሰራው ሥራ ነው ወገኖቼ ደንነትን በመቀበል በነጻ በጸጋ በማግኘት አንድ ሰው በጣም ጥሩ ቋንቋ ተጠቀመ ደንነትን በብላሽ አገኘውኛል በብላሽ ይገባችሁ አላለም ምንም ነገር ሳልከፍልበት በነጻ ማለት ነው ይሄ ማለት እግዚአብሔር ለዚህ እኛ በነጻ ለተቀበልነው ነገር ዋጋ አልከፈለም ማለት አይደለም የከፈለው የልጁን ኢየሱስ ክርስቶስን ህይወት ነው የከፈለው ለምን ያንን እንደከፈለ እንነጋገራለን ባጭር ቃል ኢየሱስ ክርስቶስ ጻድቁ ለኃጢአተኞች ለአመጸኞች ከእግዚአብሔር ጋር በጠላትነት ላሉ ሰዎች by the way ይሄ አባባል ትንሽ ባብራራው ጥሩ ነው አንዳንድ ጊዜ እኔ እውነቴን ነው የምላችሁ እንደው ለእግዚአብሔር ጠላት ሆናችሁ ታቃላችሁ ጌታን ሳታገኙ በተለይ ለአበሻ ከባድ ነው አይደል እንዴ ልክ ነው ልክ አይደል ሮሜ ምዕራፍ 3ን ሳነብ በሁሉ ስማማለሁ እግሮቻቸው እንደዚህ ይቸኩሉ አፋቸው እንደዚህ ምናም በሚለው ስማማና ማለት ነው እግዚአብሔርን የማይፈልጉ የሚለው ቃል ሁሉ ግዜ ልቤን ይዘኛል ለምን እግዚአብሔርን ሳልፈልግ የኖርኩበት ግዜ አለ ብዬ ምክንያቱም ከልጅነቴ ትንሽ ወደ ሃይማኖት ያደላ ነገር ስለነበረኝ ማለት ነው ይሄንን በቀላሉ ነገር ለማስረዳት ሞክራለሁ አንድ ሲምፕል የሆነ ጥያቄ ልጠይቃችሁ መቼም ቴክኖሎጂው አሁን ብዙ ተስፋ እየሰጠን ነው ልክኔ እና ወደፊት እንደ መኪና ድቡም ምኑም ሁሉ ስፔር ፓርት ሄዳችሁ እየገዛችሁ ምን ማድረግ ነው ማስቀየር ሁሉ ተስፋ አለው ይባላል ልክኔ ወይም ባጭር ቃል ቴክኖሎጂው አንድ ነገር ደረሰና ሰው ያለ ችግር ሳይታመም ገብታችሁ አይደለም ለዘላለም የሚኖርበት ኪኒን ቢሰራ ምን ታረጋላችሁ ኪኒን በቃል ይገባችኋል ምለው ነገር ኪኒን ብታገኙ ለዘላለም የሚያኖር ኪኒን መቃሷን ትወስዳላችሁ የእግዚአብሔር ቫልዩ ይቀንሳል አይቀንስም to be honest መንግስተ ሰማይ የሚባለው ቫልዩ ይቀንስብናል አይቀንስብንም በክርስቶስ ኢየሱስ አምኖ ክርስቲያን ሆኖ መኖር ከኃጢአት ጋር መታገል ከሰይጣን ጋር መዋጋት የነዚህ ሁሉ መስዋዕትነት አላስፈላጊ የሚመስል ነገር አይገባብንም ምን ይመስላችኋል ልክ ላይ እኔ መቼም እኔ መቼም እንደሱን ያሰብኩት ስለራሴ ምን ይመስላችኋል እንግዲያው ሲማልም ማለት እንደሆነ ታቃላችሁ አማራጭ ስለሌለን ነው በእግዚአብሔር ያመነው እኮ ማለት ልክ ነኝ? አማራጭ ስለሌለን ነው ህይወት ያለው ማን ጋር ብቻ ሆነ? የዘላለም ህይወት ያለው እሱ ጋር ብቻ ሆነ። ስለዚህ በሌላ አባባል ማለት ነው እግዚአብሔርን ሳይሆን የፈለግነው እግዚአብሔር ያለውን ነገር ነው የፈለግነው።
ስለዚህ እግዚአብሔር ምን አለ? ሁሉም የማይጠቅሙ ናቸው፣ የማያስተውሉ ናቸው፣ እግዚአብሔርንም የማይፈልጉ ናቸው አለ። የሚገርመው ነገር እግዚአብሔር እሱን ሳይሆን ያለውን ፈልገን እንኳን እንደመጣን ያወቀ ተቀበለ። የጠፋው ልጅ ታሪክ ትዝ ይላችኋል? የጠፋው ልጅ ታሪክ ሄዶ በተነ ምን አለ ምን አለ? ከዛ እንዶ አባቴን አፈቀ አለ። ምንድነው ያፈቀው? ይሄ ሰው ያ አባቱ ቤት እንጀራ ነው አይደል? ምን ያ የተሻለ ኑሮ ነው ያፈቀው። ስለዚህ እኔ እዚህ ከመሆን እዛ አባቴ ቤት እንደ ባሪያ ሆኜ ብኖር የተሻለ ኑሮ እኖራለሁ ብሎ አሰበ። ከዚህ ወደ አባቴ ቤት ልመለስ ብሎ ቆርጦ መጣ። አባት በሩቅ ሲያየው ምን አለ? ተቀበለው አይደለም? ሞቶ ነበር ያ ሆነ ይለወጥለት ተባለ። ልብሱ ተቀየረለት፣ ማዕት ነገር ተደረገለት። እኛ ወደ እግዚአብሔር የምንመጣበትን ሞቲቭ እኮ ነው የሚያሳየው ይሄ ታሪክ። ቅድም ለዚህ ነው ያልኳችሁ፣ በቃ ስንመጣ እግዚአብሔር የበለጠ ፍቅሩ የጨመረ ይሁን። ወገኖቼ የተወደዳችሁበት ፍቅር ዘላለማዊና ጽኑ ነው። አንደኛ እግዚአብሔር ስለማይለዋወጥ እግዚአብሔር ሙዳም ስላልሆነ ግልጽ ነው። የተወደዳችሁበት ፍቅር ጽኑ ነው። ሁለተኛ የተወደዳችሁትም የተሻሻላችሁ ጊዜ አይደለም። መዘመር የጀመራችሁ ጊዜ፣ መጸለይ የጀመራችሁ ጊዜ፣ ማገልገል የጀመራችሁ ጊዜ አይደለም። ገና ምን እያላችሁ ነው? የተወደዳችሁት ወይስ እግዚአብሔር እየፈለኩት ብላችሁ የመጣችሁ ጊዜ አይደለም። እግዚአብሔር የዘላለም ሕይወት አለው። እቺም ባይኖረኝ ገሃነም እገባለሁ ሌላ አማራጭ የለኝም እያላችሁ ስትመጡ እግዚአብሔር ምን አረጋችሁ? ወደዳችሁ። እነዚህን ሁሉ መንፈሳዊ ችግሮቻችንን ኢየሱስ ክርስቶስ ተሸክሞ ዋጋ ከፍሎበታልና ነው ወገኖች። እግዚአብሔር ጽድቁን ኮምፕሮማይዝ አርጎ አይደለም፣ የቅድስና ስታንዳርዱን ኮምፕሮማይዝ አርጎ አይደለም፣ ከነዚህ ምን ይጠበቃል በሚል ስሜትም አይደለም። ነገር ግን እግዚአብሔር አሁን እኛን የሚያየን በማኑ ስለሆነ ነው። እነዚህ አሁን ለምላችሁ ችግሮቻችን ሁሉ ጻድቅ የሆነው ኢየሱስ ክርስቶስ ለኛ ላመጸኞች ሲል ሞቷል። እግዚአብሔርን ሳይሆን እግዚአብሔር ያለውን ለምንፈልግ ሰዎች፣ አማራጭ ብናገኝ ቻው ብለን ለምንሄደው ለኛ ኢየሱስ ክርስቶስ እንዲሞት ተደረገ። መዳን ማለት በጣም ጥልቅ ነገር ነው ወገኖች። ከኢየሱስ ክርስቶስ ጋር ብቻ የሚገናኝበትና በሱ ብቻ የሚገኝ የሆነበት ምክንያት ይሄ ነው። ስለ መስቀሉ ስናስብ ይህንን ነገር ነው የምናየው። እነዚህ ነገሮቻችን ምን ያሳዩናል? የማይገባን ነገር የተደረገልን ሰዎች ነው። የተሞተው ሞት እዛ መስቀል ላይ ክርስቶስ የተቀበለው መከራ ለማይገባቸው ሰዎች ነው። የእግዚአብሔር ፍቅር፣ የአምላካችን የእግዚአብሔር ቸርነት ልብ በሉ። ስለ ምትክነት ሳወራ አሁን ያልኳችሁን ነገር ሁሉ ተክቶ ኢየሱስ ክርስቶስ ስለኛ ሞቷል። ስለዚህ የጌታችን የኢየሱስ ክርስቶስን ሞት ስናስብ አንተ ንጹህ ነህ፣ ይሄ ቦታ ለኔ ነበር የሚገባው የሚል እምነት ሊኖረን ይገባል። አብሮ የተሰቀሉት መካከል አንደኛው ብዙ ጊዜ በቀኙ እንላለን፣ በልማድ ነው በቀኙ የሚባለው አይደለም፣ በቀኙም በግራ በሌላ የቤተክርስቲያን ታሪኩ ስሙ ሁሉ እንዳለ ሰምቻለሁ። የሰውየው ስም እኔው ምን አለ ይሄ ሰው? አንደኛው አንተ ክርስቶስ ቆንክ የሚባልልህ ሲወራ እንደነበረው ሁሉን የማድረግ ችሎታና ብቃት ካለ ራስህንም አድን እኛንም አድን አለ። ይሄኛው ሰውዬ ግን ምን አለ? እኛ የሚገባንን ያገኘ ነው። እሱ ግን ምን የሚል ነው? የማይገባውን ያገኘው አለ። ጌታ ሆይ በመንግስት በመጣ ጊዜ
አስበኛል። መቼም እምነት እንዴት አይነት እምነት እንደሆነ እዚ ሰው ማየት ትችላላችሁ። በመስቀል ላይ ተንጠለጠለ ሰው፣ ራቁቱን የተንጠለጠለ ሰው መንግስት እንዳለው ምን አለ? አየ አለ። ታያችኋል? ንጉስ እንደሆነ አየ። በደል እንደሌለበት እዛ ቦታ እዛ መስቀል ላይ በዛ ሁኔታ እንዲንጠለጠል ያደረገው የሱ በደል እንዳልሆነ ገባው። የዚህ እምነት ብድራቱ ምን ሆነ? ዛሬ ከኔ ጋራ በገነት ትሆናለህ አለው። ቅድም ብያቸዋል፣ የሚያድን እምነት ይሄ ነው። ያ ቦታ የኔ ቦታ ነው፣ ግን ኢየሱስ ወሰደልኝ የሚለው እምነት ነው ያዳነን። ፊኒሽድ። አያችሁ፣ ወደ እግዚአብሔር መንግስት ስንገባ በእግዚአብሔር ፊት ስንቆም ለደህንነታችሁ መንግስተ ሰማያትን ለማግኘት የዘላለምን ህይወት ለመውረስ ከኔ ጋር ለዘላለም አብራችሁ ለመኖር ምክንያታችሁ ምንድን ነው ብንባል ምን የምንል ይመስላችኋል? ጌታችን ኢየሱስ ክርስቶስ ስለ ሐሰተኞች ነቢያት ሲናገር በማቴዎስ ምዕራፍ 7 ላይ በፍሬያቸው ታውቃችኋላችሁ ካለ በኋላ በመጨረሻው ቀን ምን ይላሉ አለ? ጌታ ሆይ በስምህ አጋንንትን አላወጣንምን? በስምህ ተአምራትን አላደረግንምን? ይላሉ አለ። በስሜ ትንቢት አልተናገርንምን? እኔ ግን ምን እላችኋለሁ? አላውቃችሁም ይላል። የእነዚህ ሰዎች ቤዚክ ፕሮብሌም እንደሆነ ትታያቸዋል። በመጨረሻው ቀን የዘላለምን ህይወት ለማግኘት በእግዚአብሔር መንግስት ለመኖር በምክንያትነት የሚቆጥሯቸው ነገሮች ምንድን ናቸው? በስሙ ያገለገሉትን አገልግሎት። በሌላ አባባል እነዚህ ሰዎች የሚያድን እምነት የተሳሳተ አገልግሎት ብቻ አይደለም ያላቸው። ግልጽ ነው? የተሳሳተ አገልግሎት ብቻ አይደለም ያላቸው። የጸጋ ስጦታዎችን ሚስዩዝ ያደረጉ ሰዎች ብቻ አይደሉም እነዚህ ሰዎች፣ ወይም በሌላ ሶርስ ያገለገሉ ሰዎች ብቻ አይደሉም። ቤዚካሊ የሚያድን እምነት የሌላቸው ሰዎች ናቸው። ለምን? ጌታ ፊት ቀርበው ከሱ ጋር ለዘላለም ለመኖርና የዘላለም ህይወት ለማግኘት በምክንያትነት ያነሷቸው ምናቸው ነው? በስሙ ያገለገሏቸውን አገልግሎት ነው። አገኛችሁኝ ፖይንቴን? ይሄ በጣም የሚያስፈራ ነገር ነው። በኢየሱስ ክርስቶስ ብቻ ማመን ማለት የደከመን ቀን የምንንጠላጠልበት መሰላል አይደለም። ኢየሱስ የበረታው ቀን የደከምኩበትን ቀን ያህል ያስፈልገኛል። ክርስትና የከበደኝን ቀን ያህል የቀለለኝም ቀን ያህል ክርስቶስ ያስፈልገኛል። ከኢየሱስ ክርስቶስ በስተቀር ከመስቀሉ በስተቀር እሱ እዛ ቦታ ላይ ከከፈለው ዋጋ በስተቀር በምክንያትነት አንዲት ነገር ለመቁጠር አይደለም ለማሰብ እንኳን አያስፈልገኝም። ግልጽ ነው የምናገረው ነገር? የደህንነቴ ዋስትና 100% ኢየሱስ ክርስቶስ እኔን ተክቶ በሞተው ሞት ላይ የተመሰረተ ነው። መስቀል ማለት ይሄ ነው። ዛሬ ከ2000 ዓመት በፊት እግዚአብሔር በፓለስቲናን ምድር የሰራው ስራ ይሄ ነው። በዚህ ሰዓት ጌታችን ኢየሱስ ክርስቶስ በመስቀል ላይ ነበር። ይሄ አሁን የምንነጋገርበትን እውነት በዚህ ሰዓት ፈጽሞልናል ወገኖቼ። መዳን ማለት ይሄ ማለት ነው። ኢየሱስን ማመን ማለት ይሄ ማለት ነው። በኢየሱስ ክርስቶስ ላይ መደገፍ ማለት ይሄ ማለት ነው። መስቀሉን ትምክህት ማድረግ ማለት ይሄ ማለት ነው። መስቀል እግዚአብሔር ሰዎችን የሚያድንበት ኃይል ሆኖ የሚመጣው በዚህ መንገድ መስቀሉን ስንረዳ ብቻ ነው። የኢየሱስ ሞት የኔ ሞት ነው፣ ያንተ ሞት ነው፣ ያንቺ ሞት ነው። እግዚአብሔር እኔና እናንተን የተካበት ስፍራ ነው። ደህንነቴ 100% የተረጋገጠበት ስፍራ ነው ወገኖቼ።
ስለዚህ የደከምኩም ቀን የበረታውም ቀን ትምክህቴ ኢየሱስ ነው። ትምክህቴ መስቀሉ ብቻ ነው። እግዚአብሔርን ለማየት በእግዚአብሔር ፊት ፌቨር የሚያሰጠኝ የጌታችን የኢየሱስ ክርስቶስ የመስቀሉ ደም ብቻ ነው። ሌላ ነገር የለም። ምንም ቆጥረው ነገር የለም። የፈለገውን ያህል እግዚአብሔር በህይወታችን ያገልግሎት መሳካት ይስጠን። የፈለገውን ያህል ብዙ መንፈሳዊ ድሎች በህይወታችን ይገለጡ። የደህንነቴን ነገር ባሰብኩ ቁጥር ሁሉ ከመስቀሉ በስተቀር ሌላ ማስበው ነገር ሊኖረኝ አይገባኝም። የእግዚአብሔር ቃል የሚያስተምረው ይህንን ነው ወገኖች። ክብር ለጌታ ይሁን። ኢየሱስ ክርስቶስ ለኔ ሞተ፣ በኔ ምክንያት ሞተ የሚለው ሐሳብ እንግዲህ ይህንን እውነት የሚያሳይ ነገር ነው። ሁላችንም ብዙ ጊዜ ደጋግመን የሰማነው ነገር ነው ይህንን ሐሳብ። የበርባንን ታሪክ እናቃለን አይደል? ኢየሱስ ክርስቶስ በማን ቦታ ነው የገባው? በርባን በሚባለው ወንጀለኛ ነው የተገባው። እግር ስር ነው የገባው። ኢየሱስ ክርስቶስ ለፍርድ ቀርቧል። ጲላጦስ ፊት ቀርቧል አይደለም? ሄሮድስ ፊት ቀርቧል። ግን ለሞት የሚገባው ምንም ነገር ምን አሉ? አላገኘንበትም። በርባን በህጉ ኮንቪክትድ የሆነ ወንጀለኛ ያያችኋል። ወንጀለኛ ነው በህጉ ማለት ነው። ሞት የተፈረደበት ወንጀለኛ። ኢየሱስ ደግሞ ህጉ ራሱ ነፃ ያወጣው ንጹህ ሰው ጻድቅ ነው። መስቀል ማለት ምን ማለት እንደሆነ እንዲገባን እግዚአብሔር ይህንን ታሪክ እዛ ጋር መጣ። በርባን ተፈቶ በበርባን ቦታ ኢየሱስ ገባ። እኛ እንደ በርባን የእግዚአብሔርን ህግ የተላለፍን የዘላለም ቅጣት የሚገባ የተፈረደብን ወንጀለኞች ነን። እግን ስለተላለፍን ነገር ግን ጌታችን ኢየሱስ ክርስቶስ የእኛን ፍርድ ምን አደረገ? ወሰደልን። ዛሬ ነፃ ነኝ የምንለው ለዚህ ነው። የሞራል ኢሹ አይደለም። ዝም ብሎ ሞራል እንዲሰማን አይደለም። የዘላለም ህይወት አለ የሚባለው የተሰራ ስራ ስላለ ነው። ሳይኮሎጂካሊ እኛ ሊፍት አፕ ለማድረግ የተባለ ነገር አይደለም። ፕራክቲካሊ እግዚአብሔር ንጹህ የሆነውን አንድያ ልጁን ጻድቅ የሆነውን ጌታችን ኢየሱስ ክርስቶስን አመፀኞች በሆንን በእኛ ቦታ ገብቶ የእኛን እዳ እንዲወስድ አድርጓል። የእኛን በደል እንዲሸከም አድርጓል። ቅድም እንዳልኳችሁ እግዚአብሔር ቦታ ቀየረን። ስለዚህ ደህንነትን በመናስብበት ሰዓት ይሄንን እውነት ሁሉ ጊዜ በአይናችን ፊት ልንጠብቀው የሚገባ እውነት ነው። ለዳናችሁ ሰዎች እንደማወራ አቃለሁ። ለክነኝ ረጅም አመት በጌታ ቤት የኖርን ሰዎች ነን። ይሄ እውነት ግን ሁሉ ጊዜ ፍሬሽ ነው። ፍሬሽ ነው። በየደቂቃው በየሰኮንዱ የቆምንበት መሰረታችን ነው። ቀደም ወንድማችን እንዳለ የጌታን ኢየሱስ ክርስቶስ ታሪካዊ የሞተበትን ቀን ልናስብ ዛሬ بنሰበሰብም በየቀኑ ግን የምንኖረው ይሄንን ህይወት ነው። በየቀኑ ከእግዚአብሔር ጋር ህብረት የምናረገው በዚህ መሰረት ላይ ቆመን ነው። ጥያቄዎች ልጠይቃችሁ ፈልጋለሁ። ለደህንነታችሁ እርግጠኝነት የሚያሳጧችሁ የህይወት ወጣ ወረዶች ምንድን ናቸው? አሁንስ ጌታ ይምጣ እንላለን አንዳንድ ጊዜ አይደለም? ምክንያቱም ምን ላይ ነኝ አሁን? መንፈሳዊ ምን ላይ ነኝ? ድካም ላይ ነኝ። እውነት ነው፣ እየተጋሁ እንዳገኘኝ ይፈልጋለሁ። እዚህ ከክል ነው ልክ ነኝ? እና ተክተን የጸለይን የዘመርን ጌታን ያገለግልን በቤቱ ሆነን
እሱ የሰጠንን መንፈሳዊ ኃላፊነት እየተወጣን ጌታ እንዲመጣ አስፈልጊ ነው። እውነት ነው። ግን ቅድም እንዳልኳችሁ ደህንነታችንን ጥርጣሬ ውስጥ የሚከተን እኛ ወደኛ ያያየን ራሳችንን መዝነን በእኛ ውስጥ እንደ ጉድለት የምንቆጥራቸው ነገሮች ያያየን ከሆነ ክርስቶስ በመስቀል ላይ የሰራው ዋጋ ምንድነው? አያችሁ በሰማይ እኮ ጌታችን ኢየሱስ ክርስቶስ ዋጋችንን ያገልግሎት ዋጋችንን መዝኖ የሚለው አንድ ነገር ነው። ወደ ጌታ ደስታ መንበል ምን አርገኛ ነው? ደስ አሰተኝ አሰኝተኛል ደስ ተሰኝቼባለሁ። ለጌታ ደስታ ምን እንኖራለን? እውነት ነው። ኢየሱስ ክርስቶስን ግን በማንኛውም ደቂቃና ሰዓት ለማየት ኢየሱስ ክርስቶስ መቼም እንደዚህ ሆነ ተሰብስበን ቢመጣ የበለጠ ጥሩ ነው። ክፋት የለውም፣ ግልጽ ነው። ክፋት የለውም እሱ በራሱ ማለት ነው። መስቀሉን ግን ትምክህቴ ባደረግኩበት በማንኛውም ቦታ በየትኛውም ስፍራ ሆኜ በማንኛውም ጊዜ ቢመጣ ግን ከክርስቶስ ጋር የመሆንና ከክርስቶስ ጋር ተነጥቄ የመሄድ እድሌ የዛ ነው ያህል ነው። አሁን ምሰብከውን ያህል ማለት ነው። ግልጽ ነው። ቲቪ እያየው ኢየሱስ ቢመጣ ማለድ ይመስላችኋል? What do you think? በደንብ ነው እንጂ አልሄድም። እንዴ በደንብ ነው የምሄደው። ለምን? እኔን የዘላለም ሕይወት ያሰጠኝ ከእግዚአብሔር ጋር የልጅነትን ኅብረት ያስገኘልኝ ኢየሱስ ለእኔ የሞተው ሞት ነው። ክብር ለጌታ ይሁን። ስለዚህ መዳን ማለት ይሄ ነው ወገኖች። የክርስትና ሀሁ ቢመስልም ማለት ነው መስቀል ማለት ይሄ ነው። የምናከብረው ዛሬ ይሄ ነው። ሴሌብሬት የምናረገው እነት ይሄ ነው ወገኖች። እግዚአብሔር ያለም አዋጮ የኛ እንደነነት የሰራበት ስራ። ክብር ለጌታ ይሁን። አንድ መዝሙር አለ ረሃብ ጥማቱ መክሳት መጥቆሩ መዋረድ መናቅ መጎሳቀሉ ሊያድንህ እንጂ ደሃን ከፍሎ ሌላማ ምን ወንጀል ሰርቶ እርሱማ ምን ወንጀል ሰርቶ ይላል። ላንተ ነው ወንድም ላንተ ነው የሚል መዝሙር አለ። ድሮ ዘማሪ ነበርኩኝ። የጌታችን የኢየሱስ ክርስቶስን የመስቀል ታሪክ የመስቀል ስቃይ የመስቀል ዋጋ በመናስብበት ሰዓት የኛን ነጻነት የኛን አርነት የኛን ደህንነት እዛ ውስጥ ማግኘት እዛ ውስጥ ማየት እዛ ውስጥ ሰለብሬት ማድረግ ያስፈልጋል። የህይወታችን መሰረትና የእምነታችን ዋስትና ነው መስቀል። አሜን። ክብር ለጌታ ይሁን። እስቲ እንጸልይ። ጌታን እያመሰገንን እንጸልይ ወገኖቼ። የሚወጃወጅ እምነት ያለን ሰዎች ካለን የእግዚአብሔርን ፍቅር የምትጠረጥሩበት መንፈሳዊ የህይወት ችግር ውስጥ የተለያየ የህይወት ችግር ውስጥ የምታልፉ ሰዎች ካላችሁ በተለያየ ምክንያት አይኖቻችሁን በክርስቶስ መስቀል ላይ ለማረግ የተቸገራችሁ ሰዎች ብትኖሩ ይሄ ጊዜ እምነታችሁን የምታድሱበት ጊዜ ነው ወገኖቼ። ጻድቅ የሆነው ኢየሱስ ክርስቶስ ጽድቁን ለእናንተ ሰጥቶ ኃጢአታችሁን ከእናንተ ላይ ወስዶ በመስቀል ላይ የተነቀረበት ጊዜ ነው። ጻድቅ የሆነው ኢየሱስ ክርስቶስ ስለ ኃጢአተኞች ሞተ፣ ስለ እኔ ሞተ። ያ ታሪክ የኔ ታሪክ ነው በሉት። ያ ሞት የኔ ሞት ነው።
ተተክቻለሁ እዛ መስቀል ላይ በክርስቶስ ተወክያለሁ እዛ መስቀል ላይ ትምክህቴ መስቀሉ ነው የደህንነቴ ዋስትና መስቀሉ ነው ኢየሱስ የተባረከ ይሁን ሞታችንን የወሰደልን ጌታ የተባረከ ይሁን እግዚአብሔር ደህንነታችንን በአንዱ ልጅ በኩል ሰራ ሁላችንም እንቆምና አንድ መዝሙር እንዘምራለን የጸለይን እንዘምራለን ጌታን እያመሰገንን እንዘምራለን ፈራመከ ለጆን ለኔ
ያስቲ ደሙን ለኔ አፍሶ እንላለን ደሙን ለኔ አፍሶ አዳነኝ ደሙን ለኔ አፍሶ አዳነኝ የማረባም ብሆን አምላኬን የማላውቅ ልጁን ለኔ ጌታን እያመሰገንን እንጸልያለን ወገኖቼ አርነታችንን እያወጅን እንጸልያለን ኢየሱስ ክርስቶስን የሞቱን ምትክነት ያመነ ሰው ሁሉ ከሞት ወደ ህይወት ተሻግሯል የዘላለምን ህይወት አግኝቷል ወገኖቼ ይህ የመስቀሉ ቃል ነው እግዚአብሔር እኛን ያዳነበት የመስቀል ቃል ነው ከኃጢአት ብርታትና ጉልበት ከሰይጣንም ቀንበር እኛን ያወጣበት የልጁ የኢየሱስ ክርስቶስ የማዳን ሥራ ነው ወገኖቼ ኢየሱስን የታመናችሁ ሁሉ ሞቱ የኔ ነው ያላችሁ ሁሉ ወገኖቼ ያ ሞት በኔ ምክንያት ግን ለኔ የተሞተ ሞት ነው ያላችሁ ሰዎች ደስታን ልታረጉት ይችላልላችሁ እግዚአብሔር ተቀብሏችኋል የዘላለምን ህይወት አግኝታችኋል ኃጢያታችሁ ይቅር ተብሏል የጌታችን የኢየሱስ ክርስቶስ ጽድቅ ለእናንተ ተቆጥሯል ክብር ለጌታ ይሁን ሃሌሉያ እግዚአብሔርን እንዳባት ልንገናኝ እኛ እንደ ልጆች ልንሆን ይህ የመስቀል ሞት የሚያስፈልገውን ሥራ ሁሉ ሰራልን ጌታ የተመሰገነ ይሁን እምነታችን በዚህ የመስቀል ዕለት ላይ ነው የተንጠለጠለው ወገኖቼ ከዚህ የመስቀል ዕለት ውጪ ክርስትና የለም ከዚህ የመስቀል ዕለት ውጪ ክርስትና የለም የሰውን እምነት በእግዚአብሔር ኃይል የሚያደርግ ኢየሱስ ክርስቶስ እንደተሰቀለ የሚናገር ወንጌል እሱ ወንጌል ነው በኢየሱስ ጀምሮ በኢየሱስ የሚጨርስ እሱ ወንጌል ነው ወገኖቼ የሰዎችን ትምክህት ሙሉ በሙሉ በክርስቶስ ላይ የሚያረክ እሱ ወንጌል ነው ሃሌሉያ በእንደዚህ አይነት የወንጌል ምነት ፊት ሰይጣን መቆም አይችልም ወገኖቼ ከሳሻችን መቆም አይችልም ወገኖቼ ሃሌሉያ ክብር ለጌታ ይሁን የደከማችሁ ሰዎች ወገኖቼ መስቀል ጉልበታችሁ ነው መስቀል ኃይላችሁ ነው ወገኖቼ መነሳት ትችላላችሁ መቆም ትችላላችሁ የእግዚአብሔር ፍቅር ለእናንተ አልተለወጠም ተመልከቱ መስቀሉን ኃጢያተኞች ይያላችሁ ተወዳችሁበታል አመጸኞች ይያላችሁ ተወዳችሁበታል ገና ጠላቶች ይያላችሁ ተወዳችሁበታል የጌታችን የኢየሱስ ክርስቶስ መስቀል የመወዳጃችሁን አዋጅ የሚያወጅ ነው የሰማይ አምላክ እግዚአብሔር ቅዱስ አምላክ እግዚአብሔር ከናንተ ጋር የታረቀበት ስፍራ ነው ያ ፍርዳችሁ ተወግዶላችኋል ኢየሱስ ተክቷችኋል ሃሌሉያ እናመሰግናለን የዘላለም አምላክ እግዚአብሔር ሆይ ከፍ እናረጋለን የቸርነትህን ጥልቀት የማዳንህን ጥበብ ልንገልጠው አንችልም በጌታችን በኢየሱስ ክርስቶስ በልጅህ አማካኝነት ሞታችንን የወሰድክበት ኃጢያታችንን ከኛ ያራክበት ከኛ ጋር የታረክበት ሥራ እጅግ ልዩ ነው ጌታ ሆይ ኃጢያተኞች ሳለን ወደድከን አመጸኞች ሳለን ወደድከን ኃጢያት የማያቀውን እሱን ልጅህን በእኛ ቦታ ተካህ እኛ የሱ ጽድቅ የኛ እንዲሆን እናመሰግናለን ይህን የጸጋህን ባለጸግነት ዘላለም እናከብራለን ጌታ ዘላለም እናመሰግናለን ኃይላችን ሆኖልናል ጉልበታችን ሆኖልናል መታረቅ አገኘንበት ወደ አንተ መቅረብ አገኘንበት በድካማችን ጊዜ ጉልበት ሆነን እናመሰግናለን ጌታ ሆይ ከፍ እናረጋለን ይሄ መስቀል ይታወጅ አሁንም ይሄ መስቀል ከፍ ይበል ይሄ መስቀል በሰዎች አይን ሁሉ ፊት ይሳል ክርስቶስ እንደተሰቀለ ሆኖ እንዳይታየን መጋረጃ የሚያረግ ነገር ሁሉ ከኔና ከህዝብ ላይ ይወሰድ ጌታ ሆይ ሃሌሉያ ሞት የተሻረበትን ሰይጣን ድል የተነሳበትን
ኃጢአት ድል የተመታበትን ይህንን የመስቀሉነት ዘወትር እየደመቀ በሕይወታችን ይሂድ። ጌታ እየደመቀ ይሁን። መሰረታችን እሱ ብቻ ይሆን። እምነታችን በአንተ እንጂ በሰው ላይ እንዳይሆን የመስቀሉ ቃል ዘወትር ይነገር። ጌታ ሆይ እናመሰግናለን። ሕዝብን በዚህ እውነት ደግፍ። የሕዝብን እምነት በዚህ እውነት አጽና። ጌታ ሆይ የምንሸራተቱትን አጽና። ጌታ ሆይ ደህንነታቸውን የሚጠራጠሩትን አጽና። አይኖቻቸውን ወደ መስቀሉ ላይ አድርግ። ጌታ ሆይ አይኖቻቸውን ወደ መስቀሉ ላይ አድርግ። ጌታ ሆይ እርዳቸው። በሙሉ ኮንፊደንስ በተወደዱበት ፍቅር በፊት መመላለስ እንዲችሉ አግዛቸው። ጌታ ሆይ በመሰጠት እንዲያገለግሉ እርዳቸው። ኃጢአትን እምቢ እንዲሉ እርዳቸው። ጌታ ሆይ ድነውበታልና መስቀሉን ክብራቸው አድርግላቸው። ጌታ ሆይ እናመሰግናለን ስለሰጠህን ጊዜ። እናመሰግናለን ጌታ ሆይ ያንተ መገኘት ከኛ ጋር ስለነበረ፣ ስለ ቃልህ እውነት ክብር ላንተ እንሰጣለን። ህይወት የሚገኝበትን ቃል እንሰማ ዘንድ ዛሬ እድል ፈንታ ስላገኘን እናከብርሃለን። በነገር ሁሉ አንተ ከፍ በል። በጌታ በኢየሱስ ክርስቶስ ስም